ሰላም ዲናችሁ የቻናላችን ቤተሰቦች ቡዬ ነኝ ከሙለራፕ በዛሬው ቪዲዮ እንዴት አድርገን ካይን ማስተር ላይ የራሳችንን ፎንቶችን ለአማርኛ ፎንቶችን ሊሆን ይችላል የተለያዩ ከስተም ፎንቶችን እንዴት አድርገን አድ ማድረግ እንደምንችል አሳያችኋለሁ ማለት ነው። ይሄም ላይሪክስ ቪዲዮችን ለምትሰሩ በአጠቃላይ ቪዲዮችን በካይን ማስተር ኤዲት ለምታደርጉ ሰዎች ይጠቅማቸዋል። እንደምታውቁት ካይን ማስተር ላይ አማሪክ ፎንቶች የሉም። እነሱን እንዴት አድርገን አድ ማድረግ እንደምንችል አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን እኔ ቡዬ ክሬቲቭ የሚባል ቻናል አለኝ። እዚህ ቻናል ላይ የተለያዩ ኤዲቲንግ ቱቶሪያሎችን፣ ዩቲዩብ ቲፕስ፣ ዌብሳይት ጥቅሞችንና የተለያዩ አዳዲስ አፕሊኬሽኖችን ሪቪው ማድረግበት ቻናል ነው። ለዚህም ቻናል አዲስ ከሆናችሁ ቻናሌን ሄዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ሊንኩን ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። እዚህ ላይም ሰብስክራይብ በማድረግ የተለያዩ አዳዲስ መረጃዎችን ማግኘት ትችላላችሁ። በተጨማሪም ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይሄንን ቪዲዮ ከወዳችሁት ላይክ በማድረግ መጀመራችሁን አትርሱ። በመግቢያ ላይ እንደነገርኳችሁ ዛሬ የምናየው እንዴት አድርገን ካይን ማስተር ላይ ከስተም ፎንቶችን አድ ማድረግ እንደምንችል ነው። ስለዚህ ሁለት አፕሊኬሽኖች ያስፈልጉናል። ሁለቱንም አፕሊኬሽኖችን ቴሌግራም ቻናላችን ላይ እንለቅላችኋለን። የቴሌግራም ቻናላችንን ሊንክ ዲስክሪፕሽን ላይ ታገኛላችሁ። ከዛ ላይ በቀላሉ ዳውንሎድ ማድረግ ትችላላችሁ ማለት ነው። የመጀመሪያው አፕሊኬሽን ኤፒኬ ኤዲተር ይባላል። ሁለተኛው ደግሞ ካይን ማስተር ነው። ስለዚህ ኤፒኬ ኤዲተር የሚለውን አፕሊኬሽን እንከፍተዋለን ማለት ነው። ልክ እንደከፈታችሁት እንደዚህ ይመጣላችኋል። አራት አማራጮች አሉ። ሁለተኛ ላይ ያለውን እንነካለን ማለት ነው። ሁለተኛ ላይ ያለውን እንደነካችሁ እንደምታዩት የአፕሊኬሽን ዝርዝሮችን ያመጣላችኋል ማለት ነው። እኛ ኤዲት የምናደርገው ካይን ማስተርን ስለሆነ ካይን ማስተርን እነካለን ማለት ነው። ካይን ማስተርን ልክ እንደነካችሁ እንደምታዩት አራት አማራጮችን ያመጣላችኋል። ሲምፕል ኤዲት፣ ፋይል ሪፕሌስመንት የሚለውን ሁለተኛ ላይ ያለውን ትነኩታላችሁ ማለት ነው። እንደምታዩት እንደዚህ ዘርዝሮ ያመጣላችኋል ማለት ነው። ሁለተኛ ላይ እንደምታዩት አሴትስ የሚል አለላችሁ ማለት ነው። እሱን ትነኩታላችሁ። እንደምታዩት ሁለተኛ ላይ አሴትስ የሚለውን ትነካላችሁ። እናንተ ጋር ሁለተኛ ላይም ካልሆነ ፈልጋችሁ አሴትስ የሚለውን ትነኩታላችሁ። እንደምታዩት ፎንቶችን ዘርዝሮላችኋል ማለት ነው። እንደምታዩት ከዚህ በፊት ካይን ማስተር ላይ የነበሩ ፎንቶችን እንደዚህ ዘርዝሮ ያመጣላችኋል። እኔ ከዚህ ሞድ አፕሊኬሽን ስለምጠቀመው እናንተ ጋር ትንሽ ሊሆንም ይችላል። ስለዚህ የመጣላችሁን ትነኩታላችሁ ማለት ነው። እንደምታዩት እዚህ ጋር የእርሳስ ምልክት አለች። እሷን አንዴ ትነኳታላችሁ። ከዛም ከፋይላችሁ ውስጥ ፎንት ያስቀምጣችሁ። ፎንት ከሌላችሁ እሱንም የቴሌግራም ቻናላችን ላይ እናስቀምጥላችኋለን። ፎንት ከሌላችሁ ነገር ግን ካላችሁ ያለበትን ፋይል ትነካላችሁ ማለት ነው። እኔ ፎንት የሚለው ውስጥ አስቀምጫለሁ። ስለዚህ እሱን ነካለው ማለት ነው። እዚህ ውስጥ ሳይሆን ፎንትስ የሚለው ውስጥ የአማርኛ ፎንቶችን አስቀምጫለሁ ማለት ነው። ስለዚህ የአማርኛ ፎንቶችን ከፈለጋችሁ እንደነገርኳችሁ ቴሌግራም ላይ እናስቀምጥላችኋለን። ከዛ ላይ ማውረድ ትችላላችሁ ማለት ነው። ምክንያቱም ካይን ማስተር ላይ ምንም አይነት የአማሪክ ፎንት ስለሌለው እንደዚህ አድርጋችሁ ታስገባላችሁ ማለት ነው። ስለዚህ አሁን እዚህ ጋር ሰዓት የሚለውን እናስገባና እንየው እስቲ። ሰዓት የሚለውን አሁን አስገብቻለሁ። ሌላም ደግሞ የእርሳስ ምልክቷን ነካና ሌሎችንም አስገባለሁ ማለት ነው። ካስገባችሁ በኋላ ሴቭ ትሉታላችሁ ማለት ነው። ሴቭ ስትሉት ወርኪንግ እያለ ትንሽ ሊቆይ ይችላል። እንደየስልካችሁ ፍጥነት ነው። ወርኪንግ ብሎ ወዲያው ሊጨርስላችሁ ይችላል። ስለዚህ እንደዚህ አድርጋችሁ ከስተም ፎንቶችን ታስገባላችሁ ማለት ነው። አሁን እስቲ ኢንስታል እናድርገውና ይስራ ደግሞ እናያለን ማለት ነው። እንደምትመለከቱት ሰክሲድ ብሎናል ማለት ነው። ስለዚህ በትክክል አስገብተናል። ኢንስታል የሚለውን እንነካዋለን ማለት ነው። ኢንስታል ካደረግነው በኋላ ያስገባነው ፎንት ይኑር አይኑር ይስራ ደግሞ ሄደን ቼክ እናደርጋለን ማለት ነው። ኢንስታል የሚለውን እንነካዋለን። እንደምታዩት ኢንስታል እያደረገ ነው። ልክ ሲያልቅ ይስራ እናያለን ማለት ነው። ፎንቶችን እየቀያየረን እንሞክራለን። እንደምትመለከቱት ያለምንም እንቅስቃሴ እዛው መልሶ ካይን ማስተርን ኢንስታል አድርጎልናል ማለት ነው። ስለዚህ እንከፍቷለን። እንከፍትና ፎንቶቹ ይግቡ አይግቡ እሱን ደግሞ አሁን ቼክ እናደርጋለን ማለት ነው። ስለዚህ አዲስ ፕሮጀክት ከከፈታችሁ በኋላ ባክግራውንድ ትመርጣላችሁ። እኔ ለማሳየት ያክል አንድ ባክግራውንድ እመርጣለሁ። ከዛም አማርኛ ጽሁፍ አድ አደርጋለሁ ማለት ነው። ምክንያቱም አማርኛ ፎንቶችን ነበር አድ ያደረኩት። ከዛም አስገባለሁ። እንደምታውቁት ከዚህ በፊት ካይን ማስተር ላይ ከየትም ብታወርዱ አማሪክ ፎንቶች አልነበሩትም። ነገር ግን አሁን እንዴት እንዳስገባ ነው ታዩታላችሁ ማለት ነው። ስለዚህ ከለሩን ቀይር ያለው እንደምታዩት ፎንቱ እንደዚህ ነበር። አሁን ግን ፎንትን መርጥና ያስገባነውን ፎንት እንመርጣለን ማለት ነው። ስለዚህ
እዚህ ጋር አስገባነው አንዱ ይኸው እዚህ ሁለተኛ ላይ አለ እሱን ነካዋለን እንደምታዩት ፎንቱ በሚገርም ሁኔታ ሰርቶልናል ማለት ነው ሌሎችንም አስገብተናል እሱንም ስንመርጠው እንደምታዩት በሚገርም ሁኔታ ፎንቶችን አስገብተናል ማለት ነው እንደዚህ አድርጋችሁ በቀላሉ አማሪክ ፎንቶችን ወደዚህ ማስገባት ትችላላችሁ ማለት ነው ሶ ይሄንን ይመስላል የዛሬው ቪዲዮ አማሪክ ፎንቶችን ወይም የተለያዩ ፎንቶችን ካይንማስተር ላይ እንዴት በቀላሉ ማስገባት ይቻላል የሚለው ቪዲዮ ይመስላል ቪዲዮን ከወዳችሁት ላይክ ማድረጋችሁን አትርሱ እንዲሁም ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረጋችሁን አትርሱ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም